በት የሚቀበሉበት ትልቅ ፌስቲቫል ሆኖ መላው ኢትዮጵያውያንን ከመሳብ አልፎ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በማይዳሰስ ቅርስነት እንዲመዘገብ እስከ ማስቻል ያለመም ነው ሲል አክሏል። የጎቤ ሽኖ የሚባሉት ጨዋታዎች የሁሉቆ ስርዓት እና የሚጅሪ ወይም ዳማራ የማብራት ስርዓቶች ትላልቅ ሲምቦሎች ናቸው አሉ ስንፈትሽ አሉ። ስለዚህ እነዚህን በአገር አቀፍ ደረጃ በተቀናጀ መንገድ ኢትዮጵያዊ ፍቅርና አንድነትን በሚያመጣ መንገድ እንዴት ወደ አደባባይ እናምጣው ወደሚለው ሀሳብ ነው። ቦራቴ ትርጓሜ ወርካብ ማሰቢያችንን የሚይዝልን አርቱም የሰውን አስተሳሰብ ነው የሚሰራው። ከመነሻው ሀሳባችን የተቋቋምንበት አላማም አስተሳሰብ ላይ መስራት ነው። እዚች ሀገር መፍትሄው ወጣቱ ነው። ወጣቱ ደግሞ መፍትሄ መሆን የሚችለው አስተሳሰቡ ላይ ከተሰራ ነው። አስተሳሰቡን ደግሞ ከራሱ ባህልና ማንነት በተነሳ ፍልስፍና ከቃኘ ነው ወደ ራሱ ማንነት ይመለሳል ማለት ነው። ይህን ወጣት ፖለቲካ አልሰበሰበውም፣ የጠራው ባህሉ ነው። ሲገናኝ ግን ሳይወድ ስለ ሀገሩ ያወራል፣ ስለ አንድነት፣ ስለ ፍቅር የሚገጥሙት የሚያወሩት የሚዘፍኑት ዘፈን ሳያስቡት ፖዘቲቭ ኢነርጂ ነው የሚያጭረው። ይሄ ወንድማዊ አንድነትን ከማጠናከር አንጻር ትልቅ የሆነ ፋይዳ አለ። በዚህ ተወስነን መቅረት አንፈልግም። ከሌሎች ወንድም ኢትዮጵያውያን ህዝቦችም በዘመን መለወጫ የሚያደርጓቸውን ትላልቅ አንኳር የሆኑ ሴቶቻቸውን መርጠን አምጥተን ትልቁን የኢትዮጵያን ስዕል መፍጠር እንፈልጋለን። አዲሱን ዓመት በዚህ መንገድ ትቀበላለች ተብሎ የሚነገርላትን ብራንድ ማቆም እንፈልጋለን። ይህን የወጣቶች ባህላዊ ጭፈራና የመልካም ምኞት መግለጫ ስርዓት ከኢትዮጵያ ወጣቶችም አልፎ የአፍሪካ ወጣቶች ባህላቸውን የሚያንጸባርቁበት መድረክ እንዲሆን የማስቻል ዓላማም መያዙን ያወሳል። ወጣት ብሩክ ያለፉ ታሪኮቻችን መነሻ አድርገን የምንባላባቸውንም ነገሮች ለማስታረቅ እንደዚህ አይነቱ የትላንት ሴቶች ላይ ጠንክሮ መስራት አማራጭ የሌለው ምርጫ ነው። እኛው ከዛሬ 3 ዓመት በፊት ስንሰራው በነበረውና በዛሬው መሀል ያለው ልዩነት በጣም ትልቅ ነው። ሰው ጋር ያለው ተነሳሽነት፣ ፍላጎት፣ ወጣቱ ያለው ስሜት የሚገርም ነው። ስለዚህ የምር ማንነትና ባህላችን ላይ ከሰራ ኢትዮጵያዊ አንድነታችንና ፍቅራችንን አጠናክረን ለዓለም ለአፍሪካ ምሳሌ መሆን የማንችልበት ምክንያት የለም። ከዚህ ውጭ የዚህ ፌስቲቫል ሌላኛው ተልእኮ የአፍሪካ ወጣቶች የሚገናኙበትን መድረክ መፍጠር ነው። አፍሪካውያን እንደ አፍሪካ ማሰብ ካልቻልን እድሜ ልካችንን እርስ በርስ በቁርሾና በትላንት ቂም ውስጥ ሆነን እችን ሀገር ልናሻግራት አንችልም። መፍትሄው ደግሞ ወጣት ነው። ወጣቱን ደግሞ በዚሁ ምክንያት ልንሰበሰበውና ልንጠራው እንችላለን። ከዛ ውጭ ይሄ ፌስቲቫል በዩኔስኮ ደረጃ እንዲመሰገብ በሚሊዮን የሚቆጠሩ ወጣቶች የዘመን መለወጫ ቀንን በዚህ መንገድ በአደባባይ ወጥቶ ቢያሳልፉት የቱሪስት አትራክሽን ከመጨመር አንጻር፣ ኢኮኖሚካሊ አገሪቷን ተጠቃሚ ከማድረግ አንጻር፣ ከፖለቲካው አንጻር ትላልቅ ጠቀሜታዎች አሉት። በኮሮና ምክንያት ብዙ ወጣቶችን አላሳተፍንም እንደ ብዛታችን ማለት ነው። ሆኖም ወደ 60 ልጃገረዶችና 70 የሚሆኑ ወጣት ቄሮች እነሱን በማሰባሰብ መድረስ ያለብንን የአዲስ አበባ ዙሪያዎችን እንደዛ እየሰራ ነበር ማለት ነው። እውነት ለመናገር የነበረው ነገር በጣም አስደሳችና አርኪ ነበረ። ህዝቡ በተናጠልም ቢሆን ያውቀዋልና ባህሉን የጠፋ የነበረው ባህል ተመለሰ በማለት መነቃቃትና ጥሩ ስሜት ነው የፈጠረው። ኖቲስ ያደረኩት ነገር ፈተና የለም። እዚህ ጋር ስንጨፍር ሰው በፍቅር ነው እያየን የነበረው። ይሄን እንደዚህ አይነት የተለመደ ነገር ስላልሆነ የአዲስ አበባ ህዝብ በጣም በፍቅር ሰርፕራይዝ ሆኖ ነበር ሲያዩ ነው የነበሩት እና ያ በጣም ደስ ብሎኛል። እስከ መስከረም 9 በአዲስ አበባ ሁሉም ክፍለ ከተሞችና በሁሉም የልዩ ዞን ከተሞች እንዲሁም ቢሾፍቱና አዳማ በመዘዋወር መስከረም 11 ቀን 2014 ዓ.ም በኦሮሞ ባህል ማዕከል ማጠቃለያውን ባገኘው 3ኛው ዙር የሽኖዬና ጎቤ ባህላዊ የወጣቶች ጭፈራ ፌስቲቫል ተገኝተው ለወጣቶቹ ምስጋና ያቀረቡት የቀድሞ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ዲሳ ፌስቲቫሉ የደበዘዘውን ባህል በማንሰራራት ረገድ ያለውን ፋይዳ ያስረዳሉ። ጀርማያሌ ስር ነገዳ ከሰት ከንቤ ከመን ከነከማ እዚህ ነገር ሲሳ ቱርተኒ ከገዳ ስርዓት ሴቶች አንዱ አሁን እናንተ ያደረጋችሁት የሽኖዬና ጎቤ የወጣቶች ጭፈራ ነው። የኦሮሞ ባህል እንዳይሰበር እንዳይዘነጋ ያደረጋችሁት ጥረት ታሪክ አይረሳውም። በዚህ በተስፋ ወቅት በተነሳሽነታችሁ ብቻ ያደረጋችሁት መልካም ተግባር ለባህሉ መንሰራራት ተስፋ ነው። የራስን ማንነት ባህል መመለስ ብሎም ማጠናከር የሚቻለው በመስራት ብቻ ነው። የታላቁ የኢሬቻ በዓል መዳረሻ የሆነው የሽኖዬና ጎቤ ባህላዊ ጭፈራ ላይ ነፍስ በመዝራታችሁም ትመሰገናላችሁ። ተባተማ ከንቱረን ዮተኤስ ጨቤ ላፈቴ ዶምራተት ከነፊሱን አራ ዴብኤ ልቡ ኦረቻ ጅር በፌስቲቫሉ የመዝጋያ ፕሮግራም ላይ የላቅ አስተዋጽኦ ላበረከቱ እውቅና ተሰጥቷል። ወጣቶቹ በማጠቃለያ መርሃ ግብራቸው የችቦ ዳመራ ማብራት ሁሉቆ ስነስርዓትንም አከናውነው ተመራርቀው የአመትም ሰው ይበለን ብሎ ተለያይተዋል። የዛሬውን የባህል መድረካችንም በዚሁ ላይ ያበቃን። ፕሮግራሙን አሰናድቼ ያቀረብኩላችሁ ስዩም ጌቱ ነኝ። ጤና ይስጥልኝ አድማጮቻችን። ስርጭታችን እየተገባደደ ነው። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አቀርባለሁ። በኢትዮጵያ የውስጥ ጉዳይ ጣልቃ ገብተዋል የተባሉ 7 የተባበሩት መንግስታት ድርጅት ተቋማት ሰራተኞች እንዲባረሩ መወሰኑን የውጭ ጉዳይ ሚኒስቴር አስታወቀ። እርምጃው አስደንግጦኛል ያሉት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በጉዳዩ ላይ ከኢትዮጵያ መንግስት ጋር እየተነጋገሩ መሆኑን አስታውቀዋል። የአማራ፣ የሲዳማ፣ የአፋርና የጋምቤላ ክልሎች ዛሬ ባደረጓቸው ጉባኤዎች አዲስ መንግስት መሰረቱ።
ለፌደራል እና የክልል ምክር ቤቶች ምርጫ ባልተከናወነባቸው የሶማሌ የሐረሪ እና የደቡብ ክልሎች ዛሬ ድምጽ ሲሰጥቷል። አድማጮቻችን የዕለታሙ ስርጭታችን ይሄንን ይመስል ነበር። በመስተንግዶ አብሪያቸው የቆየው ተሸት የበቀለ ነኝ። ተናይስተል